ለመላው የኢትዮጵያ ህዝብ እንዲሁም ለኤርትራ ህዝብ ለክቡር ፕሬዝዳንት ኢሳያስ አፈወርቂ እና ለኢትዮጵያ ወዳጆች እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ። ዛሬ ለኢትዮጵያና ኤርትራ እንዲሁም ለምስራቅ አፍሪካ በአለም ደረጃ ከፍተኛ የነበት እለት ሲሆን እናንተን ሁሉም በመወከል በዚያ ስፍራ ተገኝቼ ለኢትዮጵያ ለኤርትራና ለምስራቅ አፍሪካ ያለው ሳቤ ከዚህ ቀደም ከነበረው በተለየ መንገድ ትኩረት እንዲያገኝና ሀገራት በዚህም አከባቢ ታሪክ ሊሰራ እንደሚችል ማሰብ እንዲችሉ የማስተዋወቅ ስራ ለመስራት እድል አግኝቻለሁ። ሁላችሁም እንደምትገነዘቡት የኖቤል ኮሚቴው የሚያቀውን የሚያየውን ጠርቶ የሸለመ ቢሆንም ይህ ሽልማት እውን እንዲሆን ብዙ እናቶች በጓዳ ያለቀሱ የጸለዩ የተጨነቁ ያማጡ እንዳሉ በውል ይታወቃል። በመሆኑም ሁላችሁ ነክዬ ሽልማቱ የተቀበልኩ እኔ ብሆንም ሽልማቱ ለኢትዮጵያና ኤርትራ ለፕሬዝዳንት ኢሳያስና ለኔ እንዲሁም ለተቀሩት ለኢትዮጵያና ኤርትራ ወዳጆች ሁሉ የተሰጠ በመሆኑ እንደ መልካም እድል በመጠቀም ሌሎች ግሩፖቻችንን ለመፍታት እንደ መነሻ አርገን የምንገለገልበት ቢሆን መልካም ነው። መላ ኢትዮጵያ ህዝብ እንዲገነዘብ እንፈልገው ደሃብንንም ታሪክ ያለን ህዝቦች መሆናችንን ባህል ያለን ህዝቦች መሆናችንን ለሰላም የምንተጋ ህዝቦች መሆናችንን ከዚህ ቀደም ያልታወሱ ታሪኮቻችን ሁሉ እንዲታወሱ እድል አግኝተናል። ከ1500 ዓመት በፊት በክርስትና እንዲሁም ከ1400 ዓመት በፊት በእስልምና በርካታ ሰዎች የሰላምና ችግርተኞችን የምታቀፍ ሀገር መሆኗን አምነው የተጠሉባት ሀገር ኢትዮጵያ ከ1000 ዓመት በኋላ ታሪኳ የቀጨና የተረሳ የመጣ ቢሆንም አሁን መልሶ የሚታደስበት እድል በመገኘቱ በተባበረ ክንድ በተስማማ ማንነት ሀገራችን ካለችበት ሁኔታ ወደ ብልጽግና እንድትሸጋገር በጋራ ጠዋት ማታ እንድንተጋ ያጋጣሚ ለመማር ለመቀየር አንድ ለመሆን ለመሻሻልና በአለም መድረክ ባዳዲስ ማንነቶች ከፍ ብለን ለመታየት እንድንጠቀምበት አደራ ማለት ፈልጋለሁ። ኢትዮጵያ ውስጥ ትውልድ የሚበላ ሾተላ ያለ ይህንን ሾተላይ ማከም ያስፈልጋል። ወደ መሰላል የሚወጡ ልጆቻችን ካሉ ጎትቶ ማውረድ ሳይሆን ገፍተን ጫፍ እንዲደርሱ ማድረግ ከሁላችን ይተበቃል። ኢትዮጵያ ብዙ ጀግኖች ያላት ሀገር መሆኗ ይታወቃል። ነገር ግን ማንኛውም ጀግና የሚወጣጣበት መሰላል ከሌለው ከጫፉ መድረስ አይችልምና አንዱ አንዱን ደግፎ ከጫፍ ቢደርስ ትሩፋቱ ለሁሉም መሆኑ በዚህ ከሰሞኑ ሽልማት የተረጋገጠ ነው። ሁላችሁም እንደሰማችሁት ፕሮግራሙን ላይቭ ባለም ከ1.5 ቢሊዮን ህዝብ ላይ መከታተሉን በከባቢው ያሉ ሙያተኞች ገልጸውልናል። ይህንን ፕሮግራም ስለ ሀገራችን ስለ አከባቢያችን ስለ ህዝባችን የነበረውን ፕሮግራም ለ1 ቢሊዮን ህዝብ በቀጥታ ለማስተላለፍ የዓለም ሚዲያ ሁሉ በመጠቀም ሳይሆን አንድ ታዋቂ ሚዲያ በመጠቀም እንኳን በብዙ ሚሊዮን ብር ክፍያ የሚሳካል ነበር። ይህ መልካም እድል በርካታ ቱሪስት ለመሳብ ኢንቨስትመንት ለማምጣት ስራ አጥነትን ለመቀነስ ወደ ብልጽግና ለመሸጋገር የምንጠቀምበት እንዲሆን በታላቅ ትህትና መላው የኢትዮጵያ ህዝብ የኤርትራ ህዝብ እንዲሁም የምስራቅ አፍሪካ ሀገራትን መጠየቅ ፈልጋለሁ። የደህነት የጦርነት የግስቁልና የግጭት ታሪኮቻችን እንዲያበቁና የመተባበር የመስማማት የመደማመጥ በጋራ ሆኖ ሀገርን አከባቢን የመቀየርና እኛም እንደሌሎቹ መርዳት የምንችል ሀገር እንድንሆን ይህንን አጋጣሚ እንድንጠቀምበት በታላቅ ትህትና እጠይቃለሁ። ለኢትዮጵያ ለኤርትራ እንዲሁም ለአካባቢ ሀገራት አሁን የሆነው ነገር ባዳዲስ ነገር እንዲደገም ልጆቻችን ተስፋ እንዲኖራቸው በዚህ መድረክ በተለያየ ስም መሸለም እንዲችሉ አበክረን ተባብረን እንስራ። ሰላም ለኢትዮጵያ በእጅጉ ያስፈልጋል። ፍቅር ወንድማማችነት ያስፈልጋል። ጦርነትና ግጭት
ምቀኝነትና ስድድብ እንደምታቁት ወደ ኋላ ያስቀረም በመሆኑ ከዚህ ወጥተን በተባበረ መንፈስና በፍቅር ስሜት አገራችንን አካባቢያችንን እንድናበለጽግ አደራ ማለት ፈልጋለሁ። በመጨረሻም ይህ አንድ ከበሻሻ ተወልዶ ለመጣ ሰው የኢትዮጵያን ህዝብ የኤርትራን ህዝብ ወክሎ በዚህ ታላቅ ስፍራ ለመቆም የሚያበቃ ማንነት እንደሌለው በግልጽ ሁላችሁም ትገነዘባላችሁ። ይህንን ያሳካውን ያደረገውን እና በአዲስ መልክ ኢትዮጵያን የገለጠውን እግዚአብሔርን አብዝቼ ማመስገን ፈልጋለሁ። የኢትዮጵያን ህዝብ የኤርትራን ህዝብ ማመስገን ፈልጋለሁ። ፕሬዝዳንት ኢሳያስ አፈወርቂን በተለየ መንገድ ማመስገን ፈልጋለሁ። በቅርቡ እንደምንገናኝና በጋራም እንደምናከብር ተስፋ አድርጋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ።